ሰላም የተከበራችሁ በውስጥ ሀገርም በውጭም የምትገኙ ውድ ኢትዮጵያውያን በሙሉ ልዩ የኢድ አልፈጥርን ዝግጅት ለመከታተል ቴሌቪዥናችሁ ከፍታችሁ እየተከታተላችሁን የምትገኙ ውድ ኢትዮጵያውያን ወገኖቻችን በሙሉ በተለይ ደግሞ የእስልምና ሃይማኖት ተከታዮች ሆናችሁ እንኳን ለኢድ አልፈጥር አደረሳችሁ እያልን ዛሬ የኢድ አልፈጥር በዓል በመሆኑ ስለ ኢድ አልፈጥርና እንዲሁም የእስላሞች ጉዳይ የሚመለከቱ ነገሮች ልናስቃኛችሁ በዛሬ ቀን ከእናንተ ተገናኝተናል። ፕሮግራማችን ጀምረን እስከምጨርስ አብራችሁ ትዘልቆ ዘንድ ዝግጅታችን መንዝማ በመጋበዝ ነው የምንጀምረው። መልካም ጊዜ፣ መልካም የኢድ አልፈጥር በዓል ይሁንላችሁ። ተመልሰን መጥተናል። የተከበራችሁ ተመልካቾቻችን የኢድ አልፈጥር በዓል ከረመዳን ጾም መገባደጃ ባለ 3 ተከታታይ ቀናት ለእምነት እስልምና ተከታዮች ታላቅ የደስታና የግብዣ ጊዜ ሆኖ ይከበራል። የረመዳን ወር የምህረት ወርና የመተሳሰብ የመፈቃቀር በመሆኑ ኢድ ደግሞ አንድ ሰው ያለውን በማዋጣት ለተሸገሩ በመርዳትና ለታመሙ በመጽናናት ለታበዙ በማልበስ ለተጣሉ በማሳረግ የተቆራረፉ ቅርብ በመባባልና በመተሳሰብ የሚከበር ትልቅ ክብር የተላበሰ ሃይማኖታዊ በዓል ነው። የኢድ አልፈጥር በዓል በየዓመቱ የሚከበር በአንድ ወር የረመዳን ጾምን ተከትሎ የሚመጣ ሙስሊሞች የሚፈሰቡበት ትልቅ በዓል ነው። አሁን ደግሞ ከቲደን ታጋይ እንኳን አደረሳችሁ መልእክት እናነባለን። ታጋይ አድም ሐሽም በትግል ሜዳ ለሚገኙ ታጋይ ጓዶቹ ለሁሴን መሐመድ ለሻምሶ ጫሜሶ አታክልቲ ዘካሪያስ ለእንጮ መሐመድና ለቲደን ታጋይ በሙሉ እንኳን አደረሳችሁ ብለዋል። ታጋይ ቁፋ አማን በአገር ቤት ለሚገኙ ቤተሰቦችና ለጀግናው ቲደን ታጋይ እንኳን ለኢድ አልፈጥር አደረሳችሁ ብለዋል። እኛም አደረሰናል። ታጋይ ሳዲቅ አድም ለታጋይ ጓዶቹ ለመሐመድ ዳውድ ለመልኬ ተገኘ እንዲሁም ለመላው እምነት ተከታይ እስልምና እንኳን ለዚህ በዓል አደረሳችሁ ብሏል። እኛም በበኩላችን አደረሰናል። ታጋይ ዩሱፍ አህመድ ለጓደኞቹ ለተጋይ አያራ ከበደ ለመሐር ገርግህርና በአጠቃላይ ለቲደ ተጋጅና ለኢትዮጵያ እንኳን ለኢድ አልፈጥር አደረሳችሁ ብሏል። ተመልካቻችን እስኪ አሁን ደግሞ አንድ ሞቅ ያለ ሙዚቃ እንጋብዝና ተመልሰን እንገናኛለን። መልካም ጊዜ።
እሺ በዚህ አጋጣሚ በአሩን ምክንያት በማድረግ ለቤተ ዘመድ እንዲሁም ለተጋይ ጓዶችሽ የእንኳን አደረሳችሁ መልእክት መስታለፍ ትቻለሽ። ስሜ ተጋይ ቅድሳን ጉዑሽ ይባላለሁ። ለመላው ተከታይ ሙስሊም እንኳን ለበዓል ኢድ አልፈጥር እንኳን አደረሳችሁ ማለት እወዳለሁ። ስሜ ታከለ ኩርካ ነው። እስላም ሃይማኖት ያ ከታተለት ያ ኡባቲ ሐሽዋጋ ኡፋይሳ ሰርዋንጋ ከደታ ሐሽዋጋ ከታ ያ ጋይስ መሐመድ ምደጋስ ክንዮ ተከያ እስላምንና ሃይማኖት ከተታ ያምሪያ እንኪ ትንህተን እስላምንና ሶማልሳ ሶማካይ ለአዕበ ከለካይ ማዕ አክመ ከለካይ አሳተኑ መተያ መስከደለ አልሰያ ተባንኬ ነመር ሲያደታ የማቴህያን አልሳ ሶም አልሳ ኢድ ፉትሪ አርሕኩ እንኪ ያስተካደኒ ሄንን አልሳ ሳይኑ ምክንኩ ለብኑ ምክንኩ እንደኑ ምክንኩ ቀደኑ ምክንኩ እንኪ መስከደለ ያን አልሰክኒ ምሰብቲ እንኪ ኢድ አልፈትሪ ክንኩ መስከደለኩ ኔጉፌ ተከያ እንኪ ኢትዮጵያ ሀደሉዩ እንኪ ዩሮታከይ አደተከይ እንኪ ባሮብጉል ገይቲ መታተን እስላማ ንዑኩ ኔጉፌ ንዑኩ ኔማዴ ተከይ ከላ እንኪ ተንህተን ኡመተያ ኢትዮጵያ ዳይሎዩ ጅህሎል ገይቲ መካይ ጅህሎል ገይቲ መካይ ተባንከ አፈራ አልሲሃደት ጅህሎ ኡጉቴህተን ኡመተያ ትህደን ጋድለይ ሐራፈነት ገይቲንታ ንዑኩ ኢላን ኢናኒ ባሉሉ እንኪ ንዑኩ ኔጉፌ መስተከደሉኩ ኔማዴ። እሺ ስሜ ታጋይ ጎይቶን በረነ መባለው። እንኳን ለ2007 ዓመተ ምህረት ኢድ አልፈጥር በሰላም አደረሳችሁ ማለትቸው ደሞ ለራህማን ኑሩ በጅዳ ምትገኘው ማለት ነው። በመቀሌ ከተማ ለምትገኘው ደሞ ሰዓዳ ሊላይ ከነ ልጆቿ በአዲስ አበባ ከተማ ለሚገኘው አርቲስት ጓደኛዬ ለአሚር ዳውድ እንኳን በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ። እስቲ ከዚህ ጋር ተያይዞ ዛሬ የኢድ አልፈጥር በዓል ያከበረ ያለውና ከዚህ ጋር ተያይዞ ኢድ አልፈጥር ደግሞ የሙስሊም ተላቋል ነው። ከዚህ በመነሳት ሙስሊም ማለት ምንድነው? ከየት ይመጣል? ሙስሊም ማለት ምን ማለት ነው? በመጀመሪያ እንዳልከው እንኳን ለ2007 ዓመተ ምህረት ለመላው የኢትዮጵያ እስልምና ሃይማኖት ተከታዮች በሰላም አደረሳችሁ ለማለት ፈልጋለሁ። ከዛ ቀጥዬ ደግሞ እስላም ማለት በሁለት መንገድ ልናየው እንችላለን ማለት ነው። አንዱ እስላም ማለት በቁርአን ሰላም ማለት ነው። በሁለተኛው መንገድ ስናየው ደግሞ እስላም ማለት ለአንድ አላህ ተገዥነቱን ታዛዥነቱን የሚገልጸው ማለት ነው። በአጠቃላይ ሙስሊሙ ለአንድ አላህ ተንበርካኪነቱን ታዛዥነቱን በማመልከት የሚጎናጸፍበት ሐቀኛ አካላዊና መንፈሳዊ ሰላም ማለት ነው። በአጠቃላይ ይህንን ይመስላል ማለት ነው። እሺ አንቺ ክርስቲያን ነሽ፣ ኢድ አልፈጥር እስላሞችና ክርስቲያኖች እንዴት ነው የሚያሳልፉት በዓል? እሺ በእኛ አካባቢ የሚኖሩ ሙስሊሞች እኛ እና ሆነን በሚደረግ ሁሉ ሃይማኖታዊ በዓልና የሚሆነው በሐዘን ምን ይሆን በደስታም ተባብረና ተጋግዘን ነው እናሳልፈው ማለት ነው። ውድ ተመልካቾቻችን ዝግጅታችን እየቀጠለ ነው። እስቲ የኢድ ቀን አከባበር በዓል እንዴት ነው የሚከበረው? እንደዚሁም ደግሞ ሙፍቲውስ መቼ ነው የሚጀምረው? አዎ እዚህ ላይ የኢድ ሶላት የሚደረግበት ቦታ የኢድ ሶላት ሲደረግ በማን ቦታ አይደረግም? የኢድ ሶላት ሲደረግ ጸዳ ባለ ቦታ ትንሽ ከመኖሪያ ቤት ወጣ ብለ ጸዳ ባለ ቦታ ሆነ ነው የኢድ ሶላት የሚደረግ። ሌላ ደግሞ የኢድ ሶላት በመስጊድ ውስጥ አይደረግም፣ ምናልባት ጫና የሚፈጥር ነገር ካልሆነ በስተቀር ማለት ነው። ለምሳሌ በጣም ብርቱ ዝናብ ካለ፣ በረድ ካለ፣ ሌላ ደግሞ አስገዳጅ የሚባል ጫና የሚፈጥር ነገር ካላጋጠመ በውስጥ መስጊድ ሆነ አይፈቀድም። እነዚህ አስገዳጅ የሚባሉ ነገሮች እስካሉ ድረስ ግን ያው በውስጥ ሆነም ይፈቀዳል ማለት ነው እነዚህ ነገሮች እስካሉ ድረስ። ሌላ ደግሞ የኢድ አልፈጥር ተከቢራ የሚጀምረው የኢድ አጥቢያ ማታ ላይ የሶላት ስግዳን ከተጨረሰ በኋላ ነው የሚጀምረው። በሙስሊም ህብረተሰብ የኢድ አከባበር ምን ይመስላል የሚለው ደግሞ
የኢድ ቀን በሙስሊም ህብረተሰብ ሙስሊም ተጣጥበው ጸጥተው ያላቸውን ለብሰው ተንቆጥቁጠው ልጆቻቸው ቤተሰቦቻቸው አመርተው ወደ መስጊድ ሄደው የኢድ ሶላት አድርገው ከዛ ደግሞ ተመልሰው መጥተው በቤታቸው የሚበላ የሚጠጣ አዘጋጅተው ጉረቤት ዘመድ ሁሉ ተሰብስቦ ሞቅ ደመቅ ባለመልኩ ነው የሚያከብሩት እና በጣም ደስ የሚል በዓል ነው ይህን በዓል ደግሞ በነገራችን ላይ የኢድ አልፈጥር የረመዳን ጾም ተከትሎ የሚመጣ በዓል ነው። አንዳንድ ጊዜ የረመዳን ጾም ለመጾም የማትገደድበት ሁኔታ አለ። አንድ ሰው የረመዳን ጾም እንዳይጾም ማለትም የሚያስገድደው ሁኔታ ምን ሲሆን ነው? አንድ ሰው ምን ሲሆን ነው መብላት ወይ መፍጠር የሚችለው? አዎ እንዳልከው አንድ የታመመ ሰው በዚህ ጾም ላይ ለክፉ የሚዳርገው ከሆነ ወይም ደግሞ ተሎ ብሎ እንዳይድን የሚያደርገው ከሆነ ጾሙ ይፈቅድለታል እንዲያፈጥር ማለት ነው። መች ነው የሚጾመው የሚለው ደህና ከሆነ ከተሻለ በኋላ ይችን ጾሙን ያኔ ሊጾም ይችላል። ያ ጊዜ ግን ለጉዳት ለሞት ለክፉ ነገር የሚያጋልጠው ከሆነ ያንን ጾም እንዲበላ እንዲያፈጥር ይፈቅድለታል ማለት ነው። ከዚህ ቀጥሎ አንድ አማኝ በጉዞ ላይ ሳይጾም እንዲጓዝ ይፈቅድለታል ይባላል። ይህ እንዴት ታየዋለህ? አዎ እዚህ ላይ አንድ ሰው በጉዞ ሰዓት ከሆነ አፍጥሮ እንዲጓዝ ነው የሚለው በሙስሊም ህብረተሰብ የሚፈቅደው። አንድ ሰው በጉዞ ሰዓት አፍጥሮ ወይም ቦልቶ ሲጓዝ የተሻለ ነገር ይሆናል፣ በጉዞው ስኬታማ ይሆናል ይላሉ። ማለትም አንድ ሰው በጉዞው የሚጎዳ ከሆነ አፍጥሮ ከተጓዘ ጥሩ ይሆናል እንጂ ጾሞ ከተጓዘ ግን በጉዞው ሊጎዳ ይችላል እና ወደ የሄደለት ያለ ዓላማው ሳይመጣ ተሞ በተለያየ ምክንያት ከዛው ነገር ሊቀር ይችላል እና በዚህ ምክንያት አንድ ሰው አፍጥሮ ሲጓዝ የተሻለ ውጤታማ ይሆናል የሚል እምነት አለ። ሌላ ደግሞ በጉዞ ሰዓት ከባድ በሽታ ወይም ሌላ ጫና የሚፈጥርለት ነገር ካለ ይሄ አይፈቀድም፣ አላህም አይቀበለውም ይላሉ ሙስሊሞች። በዚህ ላይ ሐራምም ነው የሚለው። ማለትም አንድ ሰው ጫና የሚፈጥርለት የሚከብደው ወደ ተነሳለት ዓላማ ሳይደርስ ተሰናክሎ ከቀረ በጣም መጥፎ ነው እና በዚህ ላይም አላህ ፈቅዶለታል። ሌላ ግን ምን አለ፣ አንድ ሰው በጉዞ ሰዓት መብት አለው። ማለትም ሊበላ ይችላል፣ ሊጾምም ይችላል። ይሄ የራሱ ምርጫ ነው። ማለትም አንድ ሰው በጉዞ ሰዓት ደህና ከሆነ ጫና የሚፈጥር ነገር ከሌለው ደህና ከሆነ ሊጾም የሚችል ከሆነ ሊጾም ይችላል፣ አለበለዚያም ደግሞ ሊበላም ይችላል። ይሄ የራሱ የግለሰቡ ምርጫ እንደሆነ ነው በሙስሊም ህብረተሰብ የሚነገረው። ክቡራን ተመልካቾቻችን ጥሩ የመዝናኛ ጊዜ ይሁንላችሁ እያልን አሁን ደግሞ እስቲ ሙዚቃ እንጋብዛችሁ። አዎ ወደ ደቡብ ብሔር ብሔረሰቦች ነው የሚሄደው። ወላይተኛ ሞቅ ድመቅ ያለ ሙዚቃ እንጋብዛችኋለን። ወደ እሱ እንሂድ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይተኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይተኛ። አገው አገው ጭፈራ ስልቱ ወላይተኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይተኛ ይመስላል አገውኛ።
ጓድ ጎይቶ በነገራችን ላይ አንድ ኤርሊች የተባለ ፕሮፌሰር የሆኑት ትልቅ ሰው በሀገራችን አጋጥሞናለው ችግር አስመልክቶ ሰፊ በሆነ መንገድ ሙስሊም ወደ ሀገራችን የት እንደገባና አሁን ደግሞ በምን ሁኔታ ላይ እንዳለ በሰፊው ጽፏል። ምሁሩ ምን ይላሉ? በአሁኑ ሰዓት በሀገራችን ማለትም በእስላም ተነስ ያለው ጥያቄ፣ እነዚህ ጥያቄዎች እስላሞች ብቻ ሳይሆን መጠየቅ ያለባቸው የሀገሪቱ ተወላጆች እና ተቆርቋሪ ሰዎች ሁሉ ሊጠይቁት የሚገቡ ጥያቄዎች ናቸው ይላሉ ፕሮፌሰሩ። የአሁኑ የሙስሊሞች እንቅስቃሴ መታየት ያለበት ሁኔታ ጉዳይ ቢኖር ስርዓቱ እንደሚለው የፖለቲካ ሰዎች ወደ ፖለቲካ ጥቅማቸው ለማድረግ ነው እየተንቀሳቀሱ ያሉ እንደሚለው ስርዓቱ ሳይሆን ለሀገሪቱ ለዜግታና ደህንነትም ሲባልም ነው ብለው አብጠርጥረው በሰፊው ጽፈዋል። እሺ፣ አሁንስ የፕሮፌሰሩን አባባል እንዴት ትጋረዋለህ ወይም ደግሞ አመለካከታቸውን እንዴት ታየዋለህ? እሺ፣ መልካም። ፕሮፌሰሩ እንዳሉት ማለት ነው ብዙ ነገር ተናግረዋል። ብዙ ስለ ሀገራችን ሁኔታ በሰፊው ነው የተነተኑት እና እኔ በደንብ ነው የምጋራው ማለት ነው። ምክንያቱ ከጽሁፉም አንጻር ስታየው ቀናኢ የሆነ አስተሳሰብ ያለው ይመስለኛል ማለት ነው። አሁን በኢትዮጵያ እየታየ ያለው በተለይ በሙስሊሙ ስርዓቱ ጫናዎች እየፈጠረ እንደሆነ ማንም የኢትዮጵያ ሕዝብ ያውቃል ማለት ነው። ክርስቲያንም ያውቃል፣ ሌላ አማኝም ያውቃል። ይሄ ደግሞ ለሙስሊሙ ብቻ የሚተው ብቻ አይደለም። ምክንያቱ በኢትዮጵያ ህዝብ እየደረሰ ያለው ግፍና ሰቆቃ ለአንዱ ብሔር ተቶ ለአንዱ ብሔር ተጭነበት አይደለም። ለአንዱ ብሔር ከተነካ ለሌላውም ነገ እንደሚነካ ማወቅ አለብን። ለሙስሊሙ ዛሬ እንደዚህ አይነት ጫና የሚበዛበት ከሆነ ነገ ደግሞ ለክርስትና ሃይማኖት ተከታዮችም እንደዛ አይነት እንደሚፈጠርላቸው የታወቀ ነው ማለት ነው። እና አሁን እየታየ ያለው በኢትዮጵያ ደግሞ ስርዓት በተለይ ሁሉም ነገር የመቆጣጠር አባዜ ስላለበት ከዚህም አንጻር ተነስተው ስርዓቱን በሁሉም ሴክተሮች ማለት ነው በሃይማኖት ተቋማት ብቻ ሳይሆን በሲቪክ ማህበራትም ጣልቃ እየገባ ሲዘባርቅ ነው የምናየው ያለን ማለት ነው። በተለይ አሁን ያየነው ያለነው የሙስሊሙ እንቅስቃሴ ፕሮፌሰር እንዳሉት ሙስሊሙ የኢትዮጵያ ተወላጅ ነው፣ የኢትዮጵያ ዜጋ ነው፣ አማኝ ነው። በእምነቱ ብቻ ነው ጫና እየበዛበት ያለው ማለት ነው። እና ይሄ ሙስሊሙ ማህበረሰብ ደግሞ በሱን የሚደርሰው ያለው ሰቆቃና ግፍ ለሌላው የኢትዮጵያ ህዝብ ደግሞ እንደሚደርስበት ማወቅ አለበት፣ ሌላው የኢትዮጵያ ህዝብ ማለት ነው። እና ይህንን ደግሞ የኢትዮጵያ ህዝብ ደግሞ እንደሚጋራው ደግሞ በሁሉም ታይቷል ማለት ነው። በተለይ በ2004 እና በ2005 በሀገር ውስጥም ይሁን ከሀገር ውጭ በተደረጉ የተቃውሞ ሰላማዊ ሰልፎችም ብዙ እስከ ጳጳስ ቄሶች ሳይቀሩ ናቸው የሙስሊሙን የመፍትሄ አፈላላጊ ያወጡት ነጥቦችም እንጋረዋለን፣ እንደግፈዋለን። ሙስሊሞች ወንድማሞች ነን። ከሙስሊሞች ጋር ያለን ዝምድና ከጥንትም ከጥዋትም የመጣ ስለሆነ ይሄን እንጋረዋለን። በእነሱ የደረሰ ግፍና ሰቆቃ ለእኛም ነገ እንደሚደርሰን ማወቅ አለብን ተብለው ብዙ ነገር እንቅስቃሴዎች እየተደረጉ ናቸው። ከዚህ አንጻር ግን ስርዓቱን ግን እነዚህ ሁለት አማኞቹ እስላሞች ከክርስቲያን ጋር ለመነጣጠልና እምነታቸውን በሰላማዊ መንገድ እንዳያከናውኑ እንቅፋት እየፈጠረ በጥርጣሬ አይን እንዲተያዩ ደግሞ ብዙ ነገር ችግሮችን ሲፈጥር ነው የምናየው። ህዝቡ ግን ይሄ በጣም ነው የነቃበት ማለት ነው። በተለይ ይሄ የክርስትና ሃይማኖት ተከታይ የሆነ ማህበረሰብ የሙስሊሞችን ጥያቄ በደንብ ነው የሚጋራ ማለት ነው፣ ከኢህአዴግ ካድሬዎች ውጭ። እስቲ እዚህ ላይ እኔም ጥያቄ አለኝና መጀመሪያ በሀገራችን ታሪክ የሙስሊሙን ጉዳይ ስናየው መጀመሪያ የመሐመድ ተከታዮች ወደ ኢትዮጵያ እንደመጡ በዛን ጊዜ ደግሞ ኢትዮጵያ ሀገራችን የክርስትና እምነት ተከታይ ብቻ ነበረችና የመጀመሪያዎቹ የመሐመድ ተከታዮች ወደ ኢትዮጵያ እንደመጡ የኢትዮጵያ በዛን ጊዜ የነበረ ንጉስ ተቀብሎ ከሌላ እንደሆናቸው ነው በታሪክ የምናገኘውና በዚህ ላይ ዋና ዋና ተጠቃሽ የሚባሉ ነገሮች አሉ። አንደኛ በ615 ዓመተ ምህረት ማለት ነው መሐመድ የመጀመሪያ ተከታዮቻቸው የሆኑ ሰሃባዎች የሚባሉ በኢትዮጵያ
ማንንም የሚያይበትል ጻድቅ ንጉስ አለ እና አክሱም እንዲዳቹ ተጠለሉ ብሎ እንደላካቸው አንድ ታሪክ በአግራችን እናገኛለን ማለት ነው። ሁለተኛ ደግሞ የሙስሊም ታሪክ በሰፊው እየተነገረለት በመጣ ጊዜ በ628 ዓመተ ምህረት ማለት ነው። መሐመድ አልመዲና ከተማ ውስጥ ተራድለው በተቀመጡበት ወቅት በዛን ጊዜ መሐመድ ምን ሲያስቡ ነበር? እስሊሙ እንደሚነገረው ማለት ነው እስልምና በአንድ አካባቢ ብቻ ተገድቦ ሳይቆም ዓለማዊ ይዘት እንዲኖረው ወደ ሁሉ ዓለም እንዲሰራጭ በጣም ብዙ ጥረት እያደረጉ ነበሩ። በዚህ መሰረት ደግሞ በርከት ወደ አገሮች ለፋርስ ንጉስ፣ ለግብፅ ንጉስ፣ ለሶሪያ ንጉስ እንዲሁም ለባህረ ሰላጤ ለአረብ ሀገሮችም ደብዳቤ ጽፎ ነበር። በተመሳሳይ ሰዓት ደግሞ ወደ የኢትዮጵያ ንጉስም ያው ደብዳቤ ጽፏል። ያኔ ደብዳቤ ምንድነው? እስልምናን ሃይማኖት እንዲቀበሉ ነበር እና ከነዚህ መካከል የኢትዮጵያ ንጉስ ብቻ ነበር ያን ነገር የተቀበለው። እና ታዲያ ኢትዮጵያ በሀገራችን አፍሪካ አንደኛ ተጠቃሽ ማለት ሙስሊም የተቀበለች ሀገር ከሆነች በዚህ ሰዓት ታዲያ የራሷ ዜጎች ለምን ትጎዳለች? ለምን የራሷን ሙስሊም ጨቋኝ ሆነች? ማለትም በዚህ ሰዓት እያየነው እንዳለን ያው ቀደም ብለን ስጠቅሰው ነበር የሙስሊሞች ጥያቄ ከሚነሳ ብዙ ጊዜ አስቆጥሯል። በርከት ያሉ የሙስሊሞች መሪዎች ታስረዋል። የመፍትሄ አፈላላጊ ኮሚቴ ራሳቸው እስከዛሬ ታስረው ነው የሚገኙ። ከዚህ በመነሳት ስርዓቱ ለምንድን ነው ሙስሊም ህብረተሰብ የሚጨቁነው? እሺ፣ እንዳልኮ ማለት ነው ጥያቄው በጣም ብሩህ የሆነ ጥያቄ ነው፣ ትክክለኛ የሆነ ጥያቄ ነው ማለት ነው። ኢትዮጵያ ሀገራችን በዚህ በ615 ዓመተ ምህረት በሰባተኛ ክፍለ ዘመን ነው የምንለው እኛ የሙስሊም ወይም የእስልምና ሃይማኖት ተከታዮች ከዚህ ከሚድል ኢስት በስደት መጥተው የኢትዮጵያ የምድረ ሀበሻ ንጉስ ደግሞ በሰላም እንደተቀበሏቸውና ከለላ እንደሆኗቸው ይነገራል ማለት ነው፣ በታሪክ ማለት ነው። ይሄ ትክክል ነው ማለት ነው። ከማንኛውም ከአፍሪካ የመጀመሪያ እስልምና ሃይማኖት የተቀበለች ኢትዮጵያ ነች በዛ ወቅት ማለት ነው። ይሄ ደግሞ በጣም ደስ የሚል ነው ማለት ነው፣ ትክክለኛ ታሪክ ነው። እና ከዛ በኋላ የመጣው በተለይ በሙስሊሞች እየተከሰተ ያለውን ግፍ ስናየው ግን በጣም ያሳዝናል ማለት ነው። ይሄ ደግሞ ኢትዮጵያ ማለት የአንድ ሃይማኖት ወይም የአንድ ብሔር አገር አይደለችም። የብዙ ብሔር ብሔረሰቦች አገር ናት። የብዙ አማኞች ሀገር ናት ማለት ነው። ግን ስታያቸው ገዢዎች ለራሳቸው እንዲጥማቸው በማለት ህዝቡን በብሔርና በጎሳ ሲከፋፍሉት እናያለን ማለት ነው። ይሄ የሃይማኖት መለያየትም የዚህ ውጤት ነው ማለት ነው። ስርዓቱ ቅድም እንዳልነው በሁሉም የመከፋፈል አባዜ አለበት። ህገ መንግስቱ ምንድን ነው የሚለው? ህገ መንግስቱ መንግስትና ሃይማኖት የተለያዩ ናቸው፣ ሰፓሬሽን ኦፍ ስቴት ኤንድ ሪሊጅን ይላል ማለት ነው። መንግስት በሃይማኖት ጣልቃ መግባት የለበትም፣ ሃይማኖት ደግሞ በመንግስት ስራ ላይ ጣልቃ መግባት የለበትም ይላል ማለት ነው። በቃ ነፃ ሆነው ፍሪ ሆነው መንቀሳቀስ አለባቸው። ሃይማኖታቸው እንደ ፍላጎታቸው ሊያመልኩና ሊሰሩለት ይችላሉ። እንቅስቃሴያቸውን ባልተገደበ መልኩ እምነት እንደ ፍላጎትህ ነው ማለት የከሌ የከሌ አይደለም የሚባለው ማለት ነው። አገር የጋራ ናት፣ እምነት ግን ለብቻ የራስህ ነው። በቃ የራስህ እስከተቀበልከው ድረስ የራስህ ነው። እከሌ መጥቶ እንደዚህ ማመን አለብህ ይህንን ለምን አታምንም የሚልህ ነገር የለም ማለት ነው። በነፃነት እንድትንቀሳቀስ ያደርግሃል። ይሄ ግን ህገ መንግስቱ ነው ማለት ነው። ስርዓቱ ግን ከዚህ ወጣ ብሎ ራሱም ህገ መንግስቱን ቢያረቀውም ግን ለህገ መንግስቱ ተገዥ ስላልሆነ በሁሉም ሴክተሮችን እየገባ ግን ብዙ ነገር መጥፎ ስራ ይሰራል ማለት ነው። በክርስቲያን ሃይማኖትም ራሱ እንደዛ ይሰራል እና የዚህ ውጤት ነው የሚመስለኝ። እና ይሄ የሙስሊሞች አፈላላጊም ኮሚቴም ታስረዋል። እስካሁን በውሸት በላይ ላያቸውን እንዲመሰክሩላቸው ሰዎችን እየደለሉ ያመጣሉ ማለት ነው፣ ያለምንም መረጃና ማስረጃ ማለት ነው።
እነዚህ ግን ስለ ፍትህ ስለ እኩልነት ስለ ነፃነት ስለ ጠየቁ ብቻ ማለት ነው። የተከበራችሁ ውድ ተመልካቾቻችን የተመደበልን የጊዜ ሰሌዳ በመውቃት ምክንያት እዚህ ላይ ልናቆም ተገድደናል። በተረፈ በዝግጅታችን ይሁን በድርጅታችን ያላችሁን አስተያየት ለመስጠት የምትፈልጉ www.meetonline ብላችሁ በመባት ልታገኙ ትችላላችሁ። እኛ ግን የነበረን ልዩ የኢድ አልፈጥር በዓል እዚሁ ፈጽመናል። ታዲያ ለተመልካቾቻችን በመንደለው መሰናበታችን በመጨረሻ ደግመን ደጋግመን እንኳን ለኢድ አልፈጥር አደረሳችሁ እያልን ይህችን ሙዚቃ በመጋበዝ ነው የምንለያችሁ። Yeah.